ኃጢአት አለብኝ። አራት ብረት አለ እና በዚህ ነው የምትሄጂው። ጌታ አጥንትሽን ይግጠም። እንዲጸልልሽ ትፈልጊያለሽ? ይሄን መጣል ትፈልጊያለሽ? ፈልጋለሁ። አባት ሆይ በኢየሱስ ስም ብረቱ ባስቸኳይ ይውጣ። ትፎስ ተራመጂ። ማማ ነይ ነይ ማማ ስት የት አገር ነሽ? ከሞጆ ነው የመጣሽው? እ ከሞጆ አሁን ጌታን ተቀበልሽ እና እግርሽ አንካሳ ነው መሄድ አትችይም። አራት ብረት አለብኝ። አራት ብረት አለ እና በዚህ ነው የምትሄጂው። ጌታ አጥንትሽን ይግጠም። እንዲጸልልሽ ትፈልጊያለሽ? ይሄን መጣል ትፈልጊያለሽ? ትፈልጊያለሽ? አዎ። አባት ሆይ በኢየሱስ ስም ብረቱ ባስቸኳይ ይውጣ። ትፎስ ተራመጂ። ኢየሱስ ይባረክ። ለጌታ ለኢየሱስ ክርስቶስ ክብር እንልታ። እናትሽም ኢየሱስ ንጉስ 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 አንተ ንጉስ እኮለ ንጉስ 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 አለ ንጉስ ኢየሱስ አለ ንጉስ እኮለ ወደ ላይ ወደ ላይ ወደ ላይ ንጉስ አለ ንጉስ ንጉስ እሯለ ንጉስ ንጉስ ነ ንጉስ ነው ንጉስ ነ ንጉስ ነ ንጉስ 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 ነው ንጉስ ነ ንጉስ ንጉስ ነ ንጉስ ነ ንጉስ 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 ነው ንጉስ ነ ንጉስ ነ ሃሌሉያ። ተራመጂ ማሚ። ያው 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 ንጉስ ነው እየዘለላችሁ ንጉስ ነው ንጉስ ነው ወደ ላይ ወደ ንጉስ ነው ንጉስ ነው ወይ ነው ንጉስ ነው ንጉስ ነው ያ ያ ያ ያ ንጉስ ነው ንጉስ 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 ነው ንጉስ ነው ንጉስ ነው ንጉስ ነው ንጉስ ነው ለጌታ ለኢየሱስ ክርስቶስ ጌታን በተቀበለችበት በዚህ ሰዓት አሜን። በዚህ ቀን እግዚአብሔር ከክራንች ነጻ አደረጋት። አሜን። ሃሌሉያ። አሜን። ኢየሱስ ክርስቶስ ጌታ ነው። አሜን።
አሜን አሜን ደስ ይያለሽ ጌታን ይባርክሽ ማን ነው ስምሽ ማማ ትርሲት ትርሲት አሁን ዶክተሮቹ ጋር ተጅና ኢየሱስ ፈውሶኛል እሺ እንትኑ ብረት አለው አይደለም አራት ብረት አለው ብረቱን አውጡት ያልቻለሽ እሺ አሜን አሜን ብረቱን አውጥተሽ ብረቱን ይዘሽ ተመጫለሽ እሺ አሜን ባ አሜን ሂጂ ቁጭ በይ እዛ ጋር ለጌታ ለኢየሱስ እሺ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።